አሁን ደግሞ ኳንታይሎችን ነኔ ኳንታይልስ ምንድናቸው? ከሚዲያን ጋር ይመሳሰላሉ። ሚዲያን ምንድነው ያልነው? አንድ ዲስትሪቢዩሽን ኦፍ ዴታ ቢሰጠን የዛ ዲስትሪቢዩሽን የመካከለኛው ቁጥር ሚዲያን ይባላል አይደል? ልክ እንደዛው ኳንታይሎች ደግሞ አንድን የተሰጠን ዲስትሪቢዩሽን ለተለያየ ቦታ ይከፍላሉ። የመጀመሪያው ኳንታይል ኳርታይልስ ይባላል። አንድ የተሰጠን ዴታ አራት ቦታ ቢከፈል ለምሳሌ 1 2 3 4 5 6 7 8 9 10 እነዚህ ዲስትሪቢዩሽኖች ቢኖሩ እነዚህ ዲስትሪቢዩሽኖች አራት ቦታ ቢከፈሉ የምንፈልግበት ወይም ደግሞ አካፋዮቻቸው ምን ይባላሉ? ኳርታይልስ ይባላሉ። 10 ቦታ ቢከፈሉ አካፋዮቻቸው ዴሳይልስ ይባላሉ። አሁን ይሄን ዴታ አራት ቦታ ልክፈለው ብል አራት እኩል ቦታ ምንድነው የማደርገው? 10 ላለው ራፍሊ በራሴ ፎርሙላ ሊሄድ ብል 10 ሲካፈል ለአራት ላለው 2.5 2.5 ገደማ ይደርሳቸዋል። ሶ እንደዚህ ከፍልና የመጀመሪያው አካፋይ እዚሽ ጋር 2.5 ናት። ከዛ ቀጥሎ ያለው አካፋይ 4.5 ከዛ 6.5 ከዛ 7.5 ነው ላለኝ። ሶ እነዛ ኳርታይሎች ናቸው። ይሄን ዴታ 10 ቦታ ልክፈለው ብል አካፋዮች ምን ይባላሉ? ዴሳይልስ ይባላሉ። ዘን እያንዳንዱ ቁጥር አካፋይ ይሆናል ማለት ነው። አንድ የመጀመሪያው ኳንታይል ሁለት ሁለተኛው ሶሪ የመጀመሪያው ዴሳይል አንድ ሁለተኛው ዴሳይል ሁለት እያለ ይቀጥላል ማለት ነው። በአጠቃላይ ኦኬ 100 ቦታ ከሆነ መክፈል ደግሞ የፈለኩት ፐርሰንታይልስ ይባላሉ አካፋዮቼ። በአጠቃላይ እነዚህ ሁላ ምንድነው ስማቸው? አንድ ስማቸው ኳንታይልስ ነው ስማቸው ማለት ነው። ሶ የመጀመሪያ ምንድነው? ኳርታይልስ። ኳርታይልስ ምንድነው የሚያደርጉት? የተሰጠን ፍሪኩዌንሲ ዲስትሪቢዩሽን አራት እኩል ቦታ ላይ ይከፍሉታል። ሶ የመጀመሪያው ኳርተር፣ ሁለተኛው ኳርተር፣ ሶስተኛው ኳርተር ይኖረኛል ማለት ነው። የመጀመሪያው ኳርተር ውስጥ 25% ኦፍ ዲ አይተምስ አሉ። ሁለተኛው አይተምስ ውስጥ ሁለተኛው ኳርተር ውስጥ 50% ኦፍ አይተምስ ይኖራሉ። ሶስተኛው ኳርተር ውስጥ ደግሞ 75% ኦፍ አይተምስ ይኖራሉ። ኳርታይል ካልኩሌት ሳደርግ አራተኛ ኳርታይል አይኖረኝም። የአንድን ዲስትሪቢዩሽን ሁሉንም ኳርታይሎች ፈልጉ የሚል ጥያቄ ቢመጣ ስንት ኳርታይል ነው የምፈልገው? 3። ምክንያቱም አራተኛው ኳርታይል ምንድነው? የመጨረሻው ቫልዩ ነው። ሶ እንደዛ ይሆናል ማለት ነው። ኳርታይሎችን ለመፈለግ ፎርሙላዬ ምንድነው ስል ፎርሙላዬ ይሄ ነው። ቤዚክ ፎርሙላዬ ይሄ ነው። ኳርታይል ኦፍ አይ እኩል ይሆናል አይ ኦቨር 4 ከዛ ኤን ፕላስ 1 ኦፍ ዳት አይ ይሆናል ማለት ነው። ሶ ይሄ የኳርታይል ፎርሙላ ይሆናል። የመጀመሪያውን ኳርታይል ለመፈለግ 1 ኦቨር 4 ኦፍ ኤን ፕላስ 1 ቫልዩ ይሆናል። ሁለተኛውን ኳርታይል ለመፈለግ 2 ፕላስ 4 ኦፍ ኤን ፕላስ 1 ኳርታይል ይሆናል። ሶስተኛው 3 ኦቨር 4 ይሆናል። በምሳሌ እኔ 30 ሳምፕል ተመረጡ እና የ30 ሳምፕሉ ቫልዩ ተሰጠን። እነዚህ ናቸው ተባለ። ኦኬ 30 ሳምፕሎችን አገኘሁኝ። የ30 ሳምፕሎቼ እነዚህ ቫልዩዎች አላቸው። ኦኬ ሶ አሁን ምንድነው አድርግ የተባለው? የእነዚህን ቫልዩዎች ኳርታይሎች ፈልግ ተባለ። ኳርታይልስ ምንድናቸው? ዳታዬን አራት ቦታ የሚያካፍሉልኝ አካፋዮች ናቸው። ስለዚህ አራት ቦታ ይሄንን ዴታ አራት ቦታ ለማካፈል ስንት ኳርታይሎች ያስፈልጉኛል? 3። ኳርታይል 1 አይደል? ኳርታይል 1 እስከ ሆነ ድረስ፣ ኳርታይል 2 እስከሆነ ድረስ፣ ኳርታይል 3 እስከሆነ ድረስ። ከዛ 3 ኳርታይሎችን ሳገኝ ዴታዬ አራት ቦታ ተከፍሎ አገኘዋለሁኝ ማለት ነው። ሶ እንዴት ነው የምሰራው? የመጀመሪያው ስራዬ ዴታዎችን ብን ማድረግ ነው፣ በኦርደር ማስቀመጥ ነው። ሶ በኦርደር ሲቀመጡ እንደዚህ ይሆናሉ። ይሄ ስቴፕ 1 ይሆናል ማለት ነው።
በኦርደር አስቀመጥኳቸው። እዚህ ጋር ኦርደራቸው ላይጠበቅ ይችላል። ሶ ኦርደራቸውን መጀመሪያ አስይዛቸዋለሁ። ኦርደራቸውን ካስያዝኳቸው በኋላ ከዛ የተሰጡኝን ቁጥሮች አይደንቲፋይ አደርጋለሁ። ቶታል ነንበራቸው ስንት ነው? ኤን ስንት ነው? 30 ነው። ኤን 30 ከሆነ የመጀመሪያውን አካፋይ ኳርታይል 1 አውጣ ስባል 30 ሲደመር 1 ላለው which is 31 ኦቨር ወይም ታይምስ 1 ኦቨር 4 ላለው 31 ሲባዛ 1 ኦቨር 4 ሲባዛ 30 ሲደመር 1 ይሄ ማለት 1 ኦቨር 4 ሲደመር 31 ማለት ሲባዛ በ31 ማለት ነው። ሶ ይሄ ማለት 31ን ለ4 ማካፈል ማለት ነው። ሶ 7.75 ሆነልኝ ማለት ነው። 7.75 ሲመጣልኝ ከዛ በኋላ 7.75ኛ ቫልዩ ከዚህ ውስጥ የትኛው ነው ብዬ መርጣለሁ። የትኛው ነው ብዬ ስመርጥ ምንድነው የማደርገው? ኖርማሊ 1 2 3 4 5 6 7 ሰባተኛ ቫልዩ ስንት ነው? 18 ነው አይደለ? ግን 0.75ኛዋ የትኛዋ ናት? አላቅም። ስለዚህ በእርግጠኝነት ግን የምፈልጋት ቫልዩ ከ15 እና ከ21 መካከል ናት። ሶ እሷን ለማግኘት ምን አደርጋለሁኝ? የ21ን እና የ15ን ልዩነት ወስድና ከዛ በ0.75 አባዛታለሁኝ። ከ21 ሲቀነስ 18 ስንት ይሰጣል? 2 አይደል ነው። ስምንተኛው ቫልዩ ስንት ነው? 21 ሲቀነስ 17 ስንት ይሆናል? 3 ራይት 3 ይሆናል። ያችን 3 በ0.75 አባዛታለሁ 2.25 ይሰጠኛል። ደን 2.25ን 18 ላይ እደምራታለሁ። ደን የመጀመሪያው ኳርታይሌ ስንት ይሆናል? 20.25 ይሆናል ማለት ነው። ኦኬ 20.25 ይሆናል። ኦኬ ሰከንድ ኳርታይሌ ስንት ይሆናል? ሰከንድ ኳርታይሌ አሁንም አይ ኦቨር 4 ስለ ኳርታይል ስለማወራ አይ ኦቨር 4 ታይምስ ኤን ፕላስ 1 ነው ፎርሙላይ። አሁን አይ ስንት ናት? በዚህ ጊዜ አይ ስንት ናት? ሁለተኛው ኳርታይል 2 ነው ፈልግ የተባልኩት። በዚህ ጊዜ አይ ስንት ናት? 2። ስለዚህ 2 ኦቨር 4 ታይምስ ኤን ፕላስ 1 ኤን ስንት ነው? 30 ሲደመር 1 31። ስለዚህ 2 ኦቨር 4 ማለት 2 ሲጣፋ በ4 1 ሁለተኛ 1 ኦቨር 4 ሲባዛ ነው 1 ኦቨር 2 ሲባዛ በ31። ይሄ ማለት ስንት ምን ማለት ነው? 31 ሲባዛ በ0.5 ማለት ነው። 1 ሁለተኛ 1 ሲካፈል ለ2 0.5 ሶ 31 ሲባዛ በ0.5 ስንት ይሰጠኛል? 15.5። ስለዚህ 15.5ኛዋ ቫልዩ አሁን ዴታዬ የመጀመሪያው እዚህ ጋር ተቆርጧል። እዚህ ጋር ማን ነው የቆረጣት? 20.5 20.25 ኦኬ። የመጀመሪያው ኳርታይሌ ያ ነው። የመጀመሪያውን ኳርታይሌን አግኝቻለሁ። ከዛ ሁለተኛው ስንተኛው ቫልዩ ነው ተባለ? 15ኛው። ስለዚህ ይሄኛው ሰባተኛው ነው። 8 9 10 11 ከመጀመሪያው 1 2 3 4 5 6 7 8 9 10 11 12 13 14 15 ይሄኛው ነው 15ኛ ቫልዩ። ከዛ በኋላ ግን ነጥብ 5 አለች። 15ኛ ነጥብ 5 ቫልዩ ነው ሁለተኛው ኳንታይልህ ተብያለሁ። ስለዚህ ምንድነው የማደርገው? 15ኛ ቫልዩ ወስዳለሁ which is 25 ሲደመር ላለኝ ከዛ ከዚህኛው ቫልዩ ላይ ከ26 ላይ ነጥብ 5ን ወስዳለሁ። ስለዚህ ያንን ለማድረግ ምንድነው የማደርገው? ከ26 ላይ ሲቀነስ 25 ላለኝ ከ26 ሲቀነስ 25 ስንት ነው? 1 አይደል? 1 ሲባዛ በ0.5 ይሄ ስንት ማለት ነው?
0.5 ራሱን ነው የሚሰጠኝ። 1 ሲባዛ በ0.5 1 ሲባዛ በ0.5 0.5 ራሱን ይሰጠኛል። 0.5ን ማን ላይ ወስጄ እደምራለሁ? 25 ላይ 25 ሲደመር 0.5 እኩል ይሆናል 25.5። ሁለተኛ ኳርታይሌ እዚሽ ጋር ታርፋለች። እስካሁን ዴታዬ ለስንት ተከፍሏል? ለ3 1 2 3 3 ቦታ ተከፍሎልኛል። ኳርታይል ነው። የመጨረሻ ኳርታይልህን አግኝ ተባልኩኝ። ኳርታይል ትሪ ኳርታይል ትሪ እንዴት ነው የሚገኘው? አሁንም ወደ ፎርሙላዬ እመለሳለሁ። ፎርሙላዬ ስንት ነው? ምንድን ነው የሚለኝ? አይ ኦቨር 4 ኤን ፕላስ 1 እንዲህ ነው የሚለኝ። አይ ስንት ነው? በዚህ ጊዜ 3 ሲካፈል ለ4። ኤን ስንት ነው? 30 ሲደመር 1። ስለዚህ 31ን ሲባዛ በስንት ማለት ነው? በ3 4ኛ። ይሄንን እንዴት ነው ማባዛው? ካልኩሌተር ላይ ስሰራ 3 ሲካፈል ለ4 እላለሁ 0.75 ከዛ ሲባዛ በ31 ስንት ይሆናል? 23.25። ስለዚህ አሁን ምን ተባልኩኝ? 23.25ኛዋ ቫሊዩ ያንተ ኳርታይል ትሪ ናት ተብያለሁ። 23ኛው የትኛው ነው? ይሄኛው 15ኛ እንደሆነ አውቃለሁ። 16 17 18 19 20 21 22 23 እዚሽ ጋር ነው የምታርፈው ማለት ነው። 23 ብቻ ቢሆን ኖሮ ጨረስኩኝ 34 ይሆን ነበረ። ግን የሆነች ነገር መደመር አለብኝ። ምክንያቱም ነጥብ 25 ዋለች። ነጥብ 25ን ከማን ነው ማውጣት? ከዚችኛው ከቀጣዩ ቫልዩ ከ36። እሱን ለማውጣት ምን አደርጋለሁ? ከ36 ሲቀነስ 34 ላለሁ ስንት ይሆንልኛል? 2 ከዛ 2 ትርፍ አለ ማለት ነው። ከዛ የሁለትን ሲባዛ በ0 ነጥብ በዚሽ ማለት ነው በተረፈችዋ በ0 ነጥብ 25 አባዛለሁኝ። ከዛ 2 ሲባዛ 0.25 0.5 ይሰጣል። ስለዚህ እዚህ ጋር መጣላ 0.5 ደምርበታለሁ። ከዛ ይሄኛው 34.5 ይሰጣል ማለት ነው። ኳርታይሎቹ እዚህ ጋር ካልኩሌት የተደረጉት እንደዛ ይሆናል። ሁለተኛው 25.5 ሆነ ማለት ነው። በአጠቃላይ አሁን እዚህ ጋር ስታያቸው 3 ኳርታይሎችን አወጣን። ዴታው ለስንት ተከፈለ? ለ4 ተከፈለ። ለዛ ነው ኳርታይሎች ዴታይን ለስንት ይከፍሉታል? ለ4። የኳርታይሎች ብዛት ግን ስንት ነው? 3። ልክ በተመሳሳይ ሁኔታ ዴሳይልስም እንደዚህ ነው የሚሰሩት። ዴሳይልስ ደግሞ ዴታይን ለስንት ነው የሚከፍሉት? 10 ቦታ። የዴሳይሉ ግን ነምበር ኦፍ ዴሳይልስ ስንት ናቸው? 9 ናቸው። የመጨረሻው ራሱን ስለሚይዝ ማለት ነው። ኦኬ የዴሳይሎች ፎርሙላ ምንድን ነው? የዴሳይሎች ፎርሙላ ምንድን ነው? አይ ኦቨር 10 ኤን ፕላስ 1 ይሆናል ማለት ነው። እዚህ ጋር ለ4 ነው ያካፈልኩት። ዋይ በኳርታይል ጊዜ ለ4 ነው ያካፈልኩት። ለምን? 4 ቦታ እንዲከፈልልኝ ስለፈለግኩ። በዴሳይል ጊዜ ግን ለስንት ነው የማካፍለው? ለ10። ምክንያቱም አላማዬ ዳታውን 10 ቦታ መክፈል ስለሆነ ማለት ነው። አሁን ጥያቄ ላይ ምን ተብሎ ሊመጣ ይችላል? 8ኛውን ዴሳይል ፈልጊ ተብሎ ሊመጣ ይችላል። 8ኛውን ዴሳይል ፈልጊ ከተባለ ምንድን ነው የምታደርጊው? 8 ኦቨር 10 ትያለሽ። ከዛ ኤን ስንት ነው? 30 ናቸው አይደል? እነዚህ ፕላስ 1 31። ከዛ እንደዚህ ይሆናል። ከዛ መጣለው ካልኩሌተሪ ጋር ከዛ 8 ሲካፈል ለ10 ላለሁ ስንት ሆነ? 0.8። ከዛ ሲባዛ በስንት? 31 24.8። 8ኛ ዴሳይሌ ስንተኛው ቫልዩ ነው? 24.8ኛ ቫልዩ ነው። ከዛ መቁጠር ጀምራለሁ። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 24ኛዋ ማናት? 36። ከዛ 36 ላለው ሲደመር ከዛ ስንት አለች ያልመጣች? 8 አለች። ነጥብ 8 አለች። ከዛ ከ36 ቀጥሎ ያለው የትኛው ነው? 39 አይደል? 39 ሲቀነስ 36 ስንት ነው? 3 አይደል? 3 ሲባዛ በስንት?
በነጥብ 8 በ0.8 እላለሁ። ከዛ አሁንም 0.8 ሲባዛ በ3 ስንት ነው? 2.4። ከዛ እዚህ ጋር መጣና 2.4ን እደምራለሁ። ይሄ ስንት ይሰጠኛል? 38.4 ይሰጠኛል። ሶ ስምንተኛዬ ዴሳይል በዚህ ዲስትሪቢዩሽን መሰረት ስምንተኛዋ አካፋይ እዚህ ጋር ነው የምትወድቀው። እሷም 38.4 ናት ማለት ነው። ሶ ዴሳይል ሲሰራ እንደዚህ ይሆናል። ፐርሰንታይልም ተመሳሳይ። የፐርሰንታይል ፎርሙላ ደግሞ አይ ኦቨር ስንት ነው? 100 ሲባዛ በኤን ፕላስ 1 ማለት ነው። ሶ እዚህ ጋር አይን ምን ማድረግ ነው? መተካት ነው። ይህን ያክለኛ ለምሳሌ 90 ላይክ ሰባኛውን ቫሊዩስ ይሄንን ዴታ 100 ቦታ የሚከፍል ሰባኛውን ቫሊዩ አምጣ ከተባልኩኝ እዚህ ጋር መጣና በሰባ እተካታለሁ። አይን ሲካፈል ለ100 ላለውኝ ከዛ ሲባዛ እዚህ ጋር 31 ላለውኝ ማለት ነው። 7 ሲካፈል ለ100 ስንት ነው? 0.7 አይደል? ከዛ ሲባዛ በ31 0.7 ሲባዛ በ30 ኡፕስ 0.7 ሲባዛ በ31 ስንት ይሆናል? 21.7 ይሆናል ማለት ነው። ስለዚህ እዚህ ጋር መጣና 21ኛ ቫልዩዬን እፈልጋለሁ። 21ኛ ቫልዩዬ የቷ ናት? ይሄኛው 25ኛዬ ነው። 24 23 22 21 ይችን ይይዛለሁ። 22 ላለሁኝ 21ኛው 22 ናት ሲደመር ላለሁኝ ስንት ነው የመጣልኝ? 0.7። ስለዚህ 0.7ቷን ከቀጣዩ ቁጥር ወስዳለሁኝ። ከዛ 22 ሲቀነስ 22 ምንድን ነው? 0 አይደለ? 0 ታይምስ እላለሁኝ 0 ታይምስ 0.7 እላለሁኝ። ትርፍ 0.7 ስለሆነች ይሄኛው 0 ይሰጠኛል። ስለዚህ 22 ሲደመር 0 እላለሁኝ። ስለዚህ ሰባኛዬ አካፋይ ስንት ናት ማለት ነው? 22 ናት ማለት ነው። ሰባኛዋ ፐርሰንታይል በዚህ ጊዜ አሁን ስንት ምንድን ነው ያሰብኩት? ፐርሰንታይል ነው ያሰብኩት። ምክንያቱም ያካፈልኩት ለ100 ነው ማለት ነው። ሰው በአጠቃላይ ኳንታይሎች ሲፈለጉ የኳንታይሎች ፎርሙላ ቀላል ነው። ላይክ ኦኬ ቀላል ነው እንትተነው እንደዛ ነው። ላይክ ዴሳይሎች ከሆኑ 1/10 ኤን ፕላስ 1 ቫልዩ ይፈለጋል። ፐርሰንታይልም ከሆነ የፐርሰንታይል አይ ኦቨር 100 ኤን ፕላስ 1 ቫልዩ ይፈለጋል ማለት ነው። አሁን ትልቁ ችግር እንትን ሲሆን ነው። ግሩፕድ ዴታ ሲሆኑ እንዴት ነው የምንፈልገው ነው። ግሩፕድ ዴታ እስከሆኑ ልክ እንደ ቅድሙ ሚዲያን እና ሞድ ላይ ስንሰራ እንደነበረው የተለየ ፎርሙላ ይሰጠናል። ከዛ ይሄንን ፎርሙላ በመጠቀም እንሰራለን ማለት ነው። ፎርሙላው ሁሉም ላይ ላይክ ተመሳሳይ ነው። ለምሳሌ በግሩፕድ ፍሪኩዌንሲ የኳርታይልን ፈልጉ ሲባል ሎወር ክላስ ባውንደሪ እናወጣለን ፕላስ ክላስ ሳይዝ ኦቨር ፍሪኩዌንሲ ኦፍ ኳርታይል ክላስ ታይምስ ኢን ማለት በእኛ በዚህኛው ጊዜ ስሞለስ ኪሙሌቲቭ ፍሪኩዌንሲ ማለታችን ኦቨር 4 ከዛ ማይነስ ሲ ደግሞ ኩሙሌቲቭ ፍሪኩዌንሲ ኦፍ ፕሪሲዲንግ ኳርታይል ክላስ ይሆናል። እዚሽ ጋር ብቻ ናት ልዩነቷ። ኳርታይል ሲሆን ኩሙሌቲቭ ፍሪኩዌንሲ በ4 ይካፈላል። ዴሳይል ሲሆን በ10 ይካፈላል። ፐርሰንታይል ሲሆን በ100 ይካፈላል ማለት ነው። አንድ ምሳሌ እዚሁ ላይ አለ። ያን ምሳሌ እንስራ። አሁን ይሄ ዴታ ተሰጠን። እነዚህ ክላሶች አሉን ተባለ። ከ140 እስከ 150 ፍሪኩዌንሲ 17፣ ከ150 እስከ 160 ፍሪኩዌንሲ 29 እንዲያለ ዘረዘራቸው። ደህና አሁን የዚህን ክላስ ኳርታይል አምጡ፣ 7ኛውን ዴሳይል አምጡ፣ 90ኛውን ፐርሰንታይል አምጡ ተባለ። ኦኬ
እንዴት ነው የምንሰራው? መጀመሪያ ምንድነው የምናደርገው? ልክ ሚዲያን ላይ እንደሰራ ነው የክላሱን ኪሙሌቲቭ ፍሪኩዌንሲ ካልኩሌት እናደርጋለን። ከዛ ተነስተን ወደ ኳንታይሎቹን ካልኩሌት ወደ ማድረግ እንሄዳለን። ኪሙሌቲቭ ፍሪኩዌንሲ ሌዛን ታይፑን ማለት ነው። ሶ 17 ከሱ የሚያንሳለ የለም። ሶ ኪሙሌቲቭ ፍሪኩዌንሲ 17። ክላስ ቢ የዚህኛው ስንት ነው ፍሪኩዌንሲው? 29 ሲደመር ከሱ በታች ስንት አለ? 17 29 ሲደመር 17 46 ከ160 እስከ 170 ያለው ክላስ ፍሪኩዌንሲው ስንት ነው? 42 ከሱ በታች ስንት አለ? 29 እና 17 ሲደመር 42 88 ይሄኛው ስንት ነው? 72 ከሱ በታች ስንት አለ? 42 29 17 አሉ የነሱ ድምር 88 ነው ሲደመር 72 160 ይሆናል ኪሙሌቲቭ ፍሪኩዌንሲው። ሶ ከበታቻቸው ያሉትን ፍሪኩዌንሲዎች እየደመርን እንደዚህ እናመጣለን። አይ ቲንክ ኪሙሌቲቭ ፍሪኩዌንሲ እንዴት እንደሚሰራ አሁን አግኝተሻል። ዘን ወደ ካልኩሌሽናችን እንመጣለን። የመጀመሪያው ኤን ኦቨር 4 ማግኘት ነው። ኤን ኦቨር 4 ኤናችን ምንድን ነው? the highest frequency I mean the total cumulative frequency ነው አይደል? የመጨረሻው ቫልዩ cumulative frequency ነው 493 ማለት ነው። ሲካፈል አሁን ለኳርታይሉ እናካፍለዋለን። ሁሉንም ኳርታይሎች ፈልጉ ስለተባለ ለአራት አካፍለዋለሁ። ስንት ይሰጠኛል? 123.25 ሶ 123.25 ኪሙሌቲቭ ፍሪኩዌንሲ የሚወድቅበት ቦታ ኳርታይል ክላሴ ይሆናል ማለት ነው። ስለዚህ እመጣለሁ 123 እንፈልጋለሁ። እዚህ ጋር አይመጣም፣ እዚህ ጋር አይመጣም፣ እዚህ ጋር ትመጣለች። 125 እዚህ 123.25 እዚህ ጋር ይወድቃል። ይሄኛው ክላስ የትኛው ነው? ይሄኛው ክላስ ነው። ሶ the class that contain my first quartile የቱ ጋር ነው ያለው? እዚህ ጋር ነው ያለው። የኳርታይሌን የመጀመሪያውን ቫልዩም የሚወድቀው እዚህኛው ክላስ ውስጥ ነው ማለት ነው። ከዛ እሱን ካወቅኩኝ በኋላ ሌሎቹን ነገሮች ዲተርማይን አደርጋለሁ። ዘን ሎወር ክላስ ሊሚት ስንት ነው? 170። የክላሱ ዊድዝ ስንት ነው? በክላሶቹ መካከል ስንት ነው ዲፈረንሱ? ከ180 ሲቀነስ 170 ስንት ነው? 10። ስለዚህ ደብሊው ስንት ናት? 10 ናት። ትልቁ ኤን ማለት በዚህ ጊዜ ትልቁ ኩሙሌቲቭ ፍሪኩዌንሲ የመጨረሻው ስንት ነው? 493። ከዛ ይሄ ኩሙሌቲቭ ፍሪኩዌንሲ ኳርታይል ፈርስት ኳርታይል የሚወርቅበት ክላስ መሆኑን ለይቻለሁ። የሱ ፍሪኩዌንሲ ስንት ነው? 72። የሱ ኩሙሌቲቭ ፍሪኩዌንሲ 160። ከሱ በፊት ያለው ፍሪኩዌንሲ ሲ ስንት ናት? 88። ይሄንን ከያዝኩኝ በኋላ ወደ ፎርሙላ ይመጣለሁ። ፈርስት ኳርታይል ስንት ነው ይለኛል። ሎወር ክላስ ባውንደሪ ኦፍ ማይ ኳርታይል ክላስ 170 ማይ ክላስ ሳይዝ 10 ኦቨር ማይ ፍሪኩዌንሲ ኦፍ ኳርታይል ክላስ 72። ኦኬ ከዛ ኤን ኦቨር 4 ኤን 143 ነው። ኦቨር 4 ኦልሬዲ 123.25 አግኝቻለሁ። ሲቀነስ ሲ ስንት ናት? 88። ይሄንን ካልኩሌት አደርጋለሁ። ዘን 123 ኦልሬዲ ያለኝ ሲቀነስ 88 ስንት ይሰጠኛል? 35 ኦቨር 35.25። ከዛ አሁን በ10 72ኛ አባዙት ይላል። ከዛ ሲባዛ በ10 አደርጋለሁ ሲካፈል ለ72 አደርጋለሁ። ይሄን ያክል ይመጣልኛል። ዛን እዚህ ላይ ስንት ደምሩበት? 170 ሲደመር 170 ስንት ይሆናል? 174.89። ይሄ ራውንድ አደርገዋለሁ 89ን 8 ከ5 በላይ ስለሆነች 174.9 ምን ይሆናል? ማይ ፈርስት ኳርታይል ይሆናል ማለት ነው። ኦኬ ማይ ፈርስት ኳርታይል። ኦኬ ሰከንድ ኳርታይል እንዴት ነው የማገኘው? ሰከንድ ኳርታይልን የማገኘው በተመሳሳይ መንገድ ነው። ማይ ፈርስት ኳርታይል እንዴት ነበር የተገኘው? ፈርስት ኳርታይል ክላሴን ኤን ኦቨር 4 አይደል ያደረኩት። አሁን ደግሞ ኤን ኦቨር 4 አድርግና ሰከንድ ኳርታይል ከሆነ በሁለት አባዘዋለሁ።
n/4 ስንት ነው የሚሰጠው? 123.25 ሲባዛ በሁለት ስንት ይሰጠኛል? 246.5 ይሰጠኛል። ደን 246.5 የቱ ጋር ነው የሚወድቀው? ዳራን እዚህ ጋር አይወድቅም። 200 ስንት ነው የተባልኩት? 46። ይሄኛውም አይደለም 246 ይበልጣል፣ እዚህ ጋር ይወድቃል። ይሄኛውን እዚህ ጋር ከወደቀ ያኔ ሰከንድ ኳርታይል ክላሴ ስንት ነው ማለት ነው? ከ190 እስከ 200 ኢዝ ማይ ኳርታይል ክላስ ይሆናል ማለት ነው። ኦኬ ማይ ኳርታይል ክላስ ሎወር ባውንደሪ ስንት ነው? 190። ክላስ ሳይዜ ስንት ነው? ኦልሬዲ እሱን ለይቻለሁ ቅድም። ከ200 ሲቀነስ 190 10። ደብሊው ስንት ትሆናለች? 10። ከዛ ኤን ስንት ነው? ኤን ኦልሬዲ ታውቋል። የመጨረሻው ትልቁ ነው 493። ከዛ ሲ ስንት ናት? ሲ ማለት የኳርታይል ክላሴ በዚህ ጊዜ ይሄ ነው። ፍሪኩዌንሲው ይሄ ነው። ኪሙሌቲቭ ፍሪኩዌንሲው ይሄ ነው። ፕሪሲዲንግ ከዚህ በፊት ያለው ፍሪኩዌንሲ ኪሙሌቲቭ ፍሪኩዌንሲ 244 ነው። ስለዚህ ሲ 244 ትሆናለች ማለት ነው። ሶ 244 ናት። ይሄንን ወደ ምን ውስጥ አስገባዋለሁ? ወደ ፎርሙላ ውስጥ። ፎርሙላ ውስጥ ኳርታይል 2 ፎርሙላ ምንድን ነው? ሎወር ባውንደሪ ኦፍ ሎወር ክላስ ሊሚት ባውንደሪ አይደለም፣ ባውንደሪ ሚዲያን ላይ ነው የሰራው። ሎወር ክላስ ሊሚት ኦፍ ማይ ሰከንድ ኳርታይል ክላስ ፕላስ ክላስ ሳይዝ ኦቨር ፍሪኩዌንሲ ኦፍ ማይ ሰከንድ ኳርታይል ክላስ ከዛ ይሄኛው ታይምስ 2 ታይምስ ኤን ኦቨር 4 ኤን በዚህ ጊዜ 493 ነው ለይቼዋለሁ ቅድም ትልቁ ኩሙሌቲቭ ፍሪኩዌንሲ ማለት ነው። ከዛ ማይነስ ሲ ላለው ሲ በዚህ ጊዜ ስንት ናት? 244። ይሄንን ተመሳሳይ ካልኩሌሽን ይሄን ከዚህ ቀንሳለሁ፣ ለ10 አባዛለሁ፣ ለ72 አካፍላለሁ፣ 170 ደምርበታለሁ። ስንት ይሰጠኛል? 190.23 ይሰጠኛል ማለት ነው። በተመሳሳይ ሰርድ ኳርታይልን ፈልግ ሲባል ምንድነው የማደርገው? ኤን ኦቨር 4 ላለው ኤን ኦቨር 4 ኦልሬዲ ቅድም አግኝቻለሁ። ስንት ነው? 123.25። ሰርድ ኳርታይልን ስለሆነ የምፈልገው በስንት አባዛዋለሁ? በ3 አባዛዋለሁ። በ3 አባዛው ስንት ይሰጠኛል? 369.75። 369 የቱ ጋር ነው የሚወድቀው? ኪሙሌቲቭ ፍሪኩዌንሲዎች ነው ያለው። 369 ዳራን እዚህ ጋር አይወድቅም፣ ከዚህኛው ይበልጣል፣ እዚህ ጋር ይወድቃል። ይሄኛው ክላስ ስንት ነው? ከ200 እስከ 210። ከዛ ከ200 እስከ 210 ምንድን ነው ላለው? ኢዝ ደ ክላስ ኮንቴንስ ማይ ሰርድ ኳርታይል። ከዛ ሌሎች የሚያስፈልጉኝን ቫሪያብሎች ምን አደርጋለሁ? አውጣለሁኝ። ከዛ ሎወር ክላስ ሊሚቴ ስንት ነው? 200 ነው፣ ግልጽ ነው። ከዛ ኤን ስንት ነው? 493 ኦልሬዲ ለይቻለሁ። ዊድዝ ስንት ነው? 10 ኦልሬዲ ለይቻለሁ። አሁን ወደ ክላሴ ይመለሳለሁ። 200 ፍሪኩዌንሲው ስንት ነው? 49። ከዛ የእሱ ኪሙሌቲቭ ፍሪኩዌንሲ ስንት ነው? 400። ከሱ ውስጥ በፊት ያለው 351 ሲ 351 ኤፍ 49 ትሆንልኛለሽ ማለት ነው። ከዛ ወደ ፎርሙላ ይገባለሁኝ። ሎወር ክላስ ባውንደሪ 200 ደብሊው 10 ይሆናል። ሎወር ፍሪኩዌንሲ 49 ታይምስ ኦልሬዲ ይሄኛው ካልኩሌሽን አለ 3 ታይምስ ኤን ኦቨር 4 369.75 ሲቀነስ ሲ 351 ናት አልኩኝ። ከዛ ይሄን ካልኩሌሽን ስሰራ ውጤቱ መጣልኝ ማለት ነው። በተመሳሳይ መንገድ ዴሳይልም ያንኑ ካልኩሌሽን ነው የሚወስደው። the only difference ኤን ኦቨር 4 መሆን ይቀርና ኤን ኦቨር 10 ይሆናል። ከዛ ሰባተኛው ዴሳይል ከተባለ በ7 ይባዛል። ፐርሰንታይሉም ጋር ስንመጣ ሌላው ፎርሙላ እንዳለ አይቀየርም። ኤን ኦቨር 100 ይሆናል። ከዛ በኋላ ግን ፐርሰንታይል ስለሆነ በተባለው ፐርሰንታይል ይባዛል። በዚህ ጊዜ 90ኛውን ፐርሰንታይል አምጡ ስለተባልን በ90 ይባዛል። ከዛ ሲን ኤፍን ኤልን ደብሊውን ኤንን ዲተርማይን እናደርጋለን። ከዛ ፎርሙላ ውስጥ እናስገባቸዋለን። ፎርሙላው ተመሳሳይ ነው። ይሄ ፎርሙላ ግን እንደዚህ አይነት ጥያቄ የሚወጣ ከሆነ ይሰጠናል ብዬ ተስፋ አደርጋለሁ። ምክንያቱም ፎርሙላውን መሸምደድ ትንሽ ስለሚበዛ የዚህ ብቻ ፎርሙላ አይደለም። እስካሁን የሚዲያን ፎርሙላ አየን፣ የሞድ ፎርሙላ አየን፣
እንደገና ደግሞ ቀጥሎ የስታንዳርድ ዲቪሽን የቫሪያንስ ምናምን ፎርሙላ ስናይ ፎርሙላዎቹ ይበዛሉ ስታስቲክስ ላይ ፎርሙላ ለዛ ነው ፎርሙላዎች በእኔ ልምድ ፎርሙላዎች ይሰጣሉ ከፈተናው ጋር አንድ ላይ። ሶ ዋናው ያው እንዴት ቁጥሮቹን መተካት እንዳለብን ማየት ነው።